ሰላም እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ የጉራጌ ባህላዊ የክትፎ አሰራር የለብለብ ክትፎ፣ የጎመን ክትፎና የአይብ አሰራር ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ ተከታተሉኝ። አመሰግናለሁ። በመጀመሪያ ጎመናችንን እንደዚህ በመታዩት መልኩ እንቀነጥሳለን። ከዛ ሙልጭ አድርገን እናጥበውና በደንብ አድርገን አፈር ምናምን ስለሚኖረው በደንብ አድርገን አጥበን እናጠለዋለን። በመቀጠል ድስታችን ላይ ውሃ አድርገን ጥደን ውሃው ልክ በደንብ ሲፈላ ጎመናችንን እያጠብን እያጠለልን እንጨምራለን። እኔ የተጠቀምኩት ልክ እንደዚህ ሁለት ነው። ይሄኛው ወረድ ሲል ሌላኛውን ደግሞ አጥቤ ጨምሬያለሁ ማለት ነው። ከተወሰነ ሰዓት ከአንድ ሰዓት በኋላ እንደዚህ በስሏል። ልክ እንደዚህ ሲበስል እሳታችንን እናጠፋና አውርደን እንዲቀዘቅዝ እናደርገዋለን። ጎመናችን ሲቀዘቅዝልን መክተፍ እንጀምራለን ማለት ነው። የምንከትፈው በጣም በደቃቁ ስለሆነ ደጋግመን በምታዩት መልኩ ደጋግመን በደንብ አድርገን መክተፍ አለብን፣ መድቀቅ ስላለበት ማለት ነው። ሁሉንም እንደዚህ አድቅቀን ከከተፍን በኋላ እንደዚህ አድርገን እንጨምቀዋለን። ውሃ የሚባል ነገር እንዳይኖረው በደንብ አድርገን እንጨምቀዋለን። ሁሉንም በዚህ መልኩ ከጨመቀን በኋላ ወደ ስጋችን እንሄዳለን። ስጋውን እንደዚህ አድርገን በደቃቁ ነጩን እናወጣና በደቃቁ እንከትፋለን። የክትፎ ስጋ ቀይ የበሬ ስጋ ነው የምንጠቀመው። እሱን በተቻለ መጠን አድቅቀን ለመክተፍ እንሞክራለን። በእጃችን ብንከትፈው የተመረጠ ነው። ከማሽን ይልቅ በእጅ የተከተፈው ይጣፍጣል። ስለዚህ በእጃችን ለመክተፍ እንሞክራለን። በተለይ ጥሬ ለምንሰራው በእጅ ቢከተፍ የተመረጠ ነው።
በመቀጠል ወፍራም መጥበሻና ጥድና 2 ማንኪያ 2 የሾርባ ማንኪያ ቅቤ እናደርጋለን። ቀጥለን ግማሽ ማንኪያ ኮረሪማ እንጨምራለን። ቀጥለን ደግሞ ሚጥሚጣ እንጨምራለን 1 ማንኪያ። እያየን ስለምንጨምር መጀመሪያ ማብዛት አይጠበቅብንም። እየቀመሰን እያየን መጨመር እንችላለን። ብዙ ጊዜ ይሄ በጣም ነው በልኬት ሳይሆን በጣም ነው የምናቀውና እንደምንፈልገው መጠቀም እንችላለን። ጨው ትንሽዬ ጨው ስላለው ሚጥሚጣው እንዳይበዛ መጨረሻ ላይ ነው ትንሽ አይተን መጨመር ያለብን። ቅቤም ካነሰው ከላይ እየጨመረን እየቀመሰን እያየን እንደዚህ ትንሽ ሞቅ እናደርገዋለን። መጥበሻው ላይ ብዙ አንጠብሰውም፣ ትንሽ ብቻ። ከዛ እናወጣዋለን። በመቀጠል አይባችን ላይ ትንሽ ሚጥሚጣ እናደርጋለን። ቀጥለን ግማሽ ማንኪያ የሚሆን ኮረሪማ እንጠቀማለን። ኮረሪማ ማብዛት የለብንም። በመቀጠል ደግሞ ቅቤ 1-2 የሾርባ ማንኪያ ወይ 3 የሾርባ ማንኪያ የሚሆን እንጨምርና በእጃችን በደንብ አድርገን እናዋህደዋለን፣ በማንኪያ ስለማይዋሃድልን። በመቀጠል 2 ማንኪያ የሚሆን ቅቤ እናደርጋለን። ቅቤያችን ቀለጥ ሲል ሚጥሚጣ እናደርጋለን። ብዙ ጊዜ እንደዚህ ስንሰራው በግምት ነው የምንሰራውና እየቀመስን መጨመር ስለምንችል መጀመሪያ ማብዛት አይጠበቅብንም። በመቀጠል ከትፈን ያዘጋጀነውን ስጋ እንጨምርና ቶሎ እናማስለዋለን። እሳቱ በጣም ቅንስ ያለ መሆን አለበት፣ አለበለዚያ ጥብስ ያረግብንና ያበላሽብናል። እጃችንን ሳናቋርጥ ቶሎ በመታዩት መልኩ እያማሰልን እንደዚህ እያደረግን እንጠብሷለን። መረቅ እንዲያወጣብን ነው እንደዚህ ቶሎ እጃችንን ሳናቋርጥ ምናማስለው። እሳቱ በጣም ቅንስ ባለ እሳት ነው የምንጠቀመው። ልክ እንደዚህ ሲል እናወጣዋለን፣ እቃ ላይ እናደርገዋለን። በመቀጠል 2 ማንኪያ ቅቤ እናደርጋለን ጣባችን ላይ። በጣም ቅንስ ባለ እሳት የምታዩትን ያህል ሚጥሚጣ እንጨምራለን። ግማሽ ማንኪያ የሚሆን ኮረሪማ እንጨምርና እናዋህዳለን። በመቀጠል ከትፈን ያዘጋጀነውን ስጋ እንጨምርና እናዋህደዋለን። እሳቱ በጣም ቅንስ በጣም ሎ ነው መሆን ያለበት፣ ይጠብስብናል። ያለበለዚያ ጣባውን እንዲያሞቀው ብቻ ነው የምንፈልገው። ቶሎ አድርገን እናቀላቅላለን። ሚጥሚጣም ኮረሪማም ትንሽዬ ጨውም እያየን መጨመር እንችላለን። እየቀመስን እንዳይበዛብን መጀመሪያ ጨምረን ማለት ነው። እያየን መጨመር እንችላለን። ትንሽዬ ጨው እናደርጋለን። በጣም ትንሽ ሚጥሚጣው ጨው ስላለው ብዙ አልጠቀምም እኔ። እንዲህ እያደረግን ካነሰውም ሚጥሚጣ እየጨመረን እናዋህደዋለን ለትንሽ ደቂቃ። አያችሁ እንዳይጠበስብን ቶሎ እናደርገዋለን። ይሄ ምንም አይነት እሳት አያስፈልገውም። ጣባው ሞቅ ካለ በቂ ነው። ክትፏችን ደርሷል። ከላይ ቅቤ እንደዚህ እናደርጋለን። የምንፈልገውን መጠን መጠቀም እንችላለን። ቅቤ ክትፏችን እንደዚህ ቆንጆ ሆኖ ደርሷል። በመቀጠል ሁሉንም እንደዚህ እያደረግን ለማቅረብ እናዘጋጃለን ማለት ነው።
እንግዲህ ክትፎቻችን እንደዚህ አምረው ደርሰዋል። ትወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ አንድ ሰው መጥቀም ከቻልኩ ብዬ ነው። ስላያችሁኝ በጣም አመሰግናለሁ። ሰላም ዋሉ። አመሰግናለሁ። ባይ